ፕሮግራም የተከታታዮች ቲጂ English and Computer for Ethiopians አዘጋጅና አቅራቢ ትዕግስት ዘለቀ ነኝ። ዌልካም ቱ ዘ ፕሮግራም። አሁን ዛሬ ደግሞ ለየት ያለ የኮምፒውተር ትምህርት ነው ማስተምራችሁ። I hope you're going to be excited እና በጣም የሚጠቅማችሁና በየትኛውም ቦታ የምትሰሩበት በስራም በቢዝነስም ገና ኮምፒውተርን እየተማራችሁ ትሄዱ የምትጀምሩትና በጣም አስፈላጊ ትምህርት ነው የማስተምራችሁ። ከኔ ጋር ቆዩ። አሁን እንግዲህ ክሪስማስ ነው ያው ሆሊዴይም ነው እንግዲህ anyway አሁን እኔ ከዚህ በፊት እንደነገርኳችሁ I am going home. Oh my gosh, yes I do. እና ለገና አገሬ ኢትዮጵያ ገባለሁኝ እና እዛም እንግዲህ ትንሽ ቆያለሁኝ አትሊስት ከወር በላይ ቆያለሁ እና እንግዲህ ከዛ የተማራችሁትን እንደገና እየደገማችሁ ያጠናችሁ ቆዩኝ። እንግሊዘኛውን ተማሩ። የኮምፒውተር ተማሪዎች ኮምፒውተር ከጀመርኩ ወዲህ በጣም ደስተኛ ነኝ። እንግሊዘኛውም ደስተኛ ነኝ እና ግን የኮምፒውተር ተማሪዎች ኮምፒውተር ከጀመርኩ ወዲህ በጣም ብዙ ቪውወርስ አሉኝ፣ ሰብስክራይበሮች አሉኝ፣ ላይክ የሚያደርጉ አሉ። በጣም ደስተኛ ነኝ። እናንተም እኔን አምናችሁ መታችሁ በማየታችሁ ሰብስክራይብ ያደረጋችሁ ያላደረጋችሁ ክሊክ አድርጋችሁ ያያችሁኝ በሙሉ ይጠቅመናል ያስተምረናል ብላችሁ ፕሮግራሜን ያያችሁ ሁሉ I am so grateful. Thank you so much for your support, for your encouragement. እና አሁን ቀጣዩ እንግዲህ ፕሮግራም ወደዛ እንገባለን። ከኔ ጋር ቆዩ። Welcome everybody. አሁን ደግሞ በሁለተኛ ደረጃ የምናየው ምንድነው? እነዚህን እዚህ እንደምታዩቸው እነዚህ USB ይባላሉ ወይ ፍላሽ ድራይቭ ይባላሉ ወይ ደግሞ ፍላሽ ስቲክ እንላቸዋለን። እነዚህን ማለት ነው። እዚህ ጋር በደንብ ላሳያችሁ። እነዚህ ፍላሽ ስቲክ ወይም ፍላሽ ድራይቭ ይባላሉ። ያ ብዙዎቻችሁ USB ታውቃላችሁ። እንግዲህ በእነዚህ ፋይላችንን ሴቭ አድርገን ከዛ ኮምፒውተር ላይ ወስደን በማንኛውም ጊዜ እንሰራበታለን። የተለያዩ ናቸው፣ በተለያየ መልክ ይመጣሉ። ይሄው እዚህ ጋር እንደዚህ ሰማያዊ ያለ እና እቺ ደግሞ አለች እዚህ ጋር ይቺን አይዋት። እነዚህ USB ይባላሉ። እና አሁን እዚህ ጋር መጀመሪያ ምንድነው የማሳያችሁ ያለሁት ይሄን USB-ን አይታችሁታል። አሁን USB የሚገባው እዚህ ውስጥ ነው። አሁን የኔ ኮምፒውተር አያችኋል እነዚህ ሁለት ቀዳዳዎች። አሁን USB-ን አንዳንዴ ወደ ላይ ወደታች እንደሚሆን አይታወቅም እና ግን እንትን ይላል ማለት ነው። የውዝች ጋር እንደዚህ ትገባለች ማለት ነው። እዚህ ታስገቡታላችሁ ማለት ነው፣ በዚህች ቀዳዳ ውስጥ ማለት ነው። አሁን ይሄንን ካልኳችሁ ወደ እንዴት እንደምንጠቀም ላሳያችሁ። አሁን እነዚህን እንግዲህ አሁን ያያችሁ። አሁን እዚህ ጋር ይላችሁ ይሄ PC ዴስክቶፕ ዶክመንት የሚል አለ አይደለም? እዚህ ላይ ይታያችኋል። እና ምንድነው የማደርገው አሁን እዚህ ጋር እዩት። አሁን ይሄ PC 1 2 3 4 5 6 7 8 9 10 አሁን እነዚህ ምንም USB አልተጫነባቸውም። አሁን እነዚህ ምንድናቸው? የኮምፒውተሩ ሃርድ ሜሞሪ ውስጥ ያሉ ቦታዎች ናቸው። እና አሁን ለምሳሌ PC እናደርጋለን። PC ውስጥ ዴስክቶፕ አለ፣ ዶክመንት አለ፣ ዳውንሎድ አለ። ዴስክቶፕ ማለት እንዳልኳችሁ ነግሬያችኋለሁ። ይሄ ነው ዴስክቶፕ ማለት ይሄ ነው። አሁን እነዚህ በሙሉ እነዚህ ፋይሎች እንትን ያሉት ዴስክቶፕ ውስጥ ነው ማለት ነው። አሁን ከዚህ እንሄድ እና ይሁት እንግዲህ አሁን እቺ USB የኔ USB ምንድነው የሚባለው? ኪንግስቶን። ብዙ ጊዜ USBዎች ስም አላቸው። እና አሁን እዚህ ጋር እንግዲህ ልብ በሉ። ልክ እኔ እዚች ጋር እዚህ ጋር ሳስገባ ይቅቅ አለ አያችሁ? አሁን ይሁንላችሁ ኪንግስቶን ራሱ እንትን አደረገ፣ ሃይላይት ሆነ። አሁን ስታስገቡ አሁን እንግዲህ ይሄንን ክሊክ ሳደርግ በሙሉ የሚሄድ ያለኝ ነገሮች በሙሉ ምንድነው በUSB ውስጥ ነው ያለው ማለት ነው። እና ማንኛውንም ነገር ከዛ ፕሮግራም ሰርተንም ሆነ ምንም ነገር አድርገን እዚህ ላይ ሴቭ እናደርጋለን ማለት ነው። አሁን እንግዲህ እንሄድ። አሁን ኪንግስቶን አስገብቻለሁኝ ማለት ነው። አሁን አንድ ነገር መጻፍ ፈለኩኝ ማለት ነው። አሁን ወርድ ላይ እንሄድ። አሁን ወርድ ላይ እንሄድና አዲስ ፋይል እንስጥ። አሁን ወርድ ላይ እንሄድ። አሁን ወርድ ነጣ እና አሁን አዲስ ወርድ ብላክ ዶክመንት ኒው ኦኬ
I am glad to teach you this program አሁን እንደዛ አልኩኝ ማለት ነው። አሁን ይሄንን ቃሽ ላድምቀው፣ ይሄንን ትላርገው፣ ቦልድ ላርገው። አሁን ይሄንን ማድረግ የፈለኩት ኮምፒውተሩ ላይ ሳይሆን እዚህ የኔ ኪንግስተን የሚለው ላይ ፋይል ነው። ምን አደርጋለሁ? ፋይል እላለሁ። ምንድነው መጀመሪያ አዲስ ፕሮግራም ስለሆነ ጉበዞች ፋይል ሴቭ ታደርጋላችሁ። እዚህ ጋር እዚህ ፒሲ አለ። አሁን እዚህ ኮምፒውተር ውስጥ አልፈልግም። አድ ፕሌስ እሱም ሌላ ነገር ነው። ብራውስ የሚል አለ። ብራውስ ማለት መፈለግ ማለት ነው። አሁን ብራውስ ሲሆን የትኛው ጋር ሴቭ ለማድረግ ስፈልግ ብራውስን ክሊክ ሳደርግ አሁን ብላው እዚህ ጋር አሁን ፒሲ ዶክመንት ነው አልፈልግም። አሁን እቺ ነው እንደዚች እያደረኩኝ እመጣለሁ። አሁን ይሁላችሁ ኪንግስተን የሚል መጣ። አሁን ኪንግስተንን ክሊክ ሳደርግ ኪንግስተን መጣ። አሁን ይሄ ምንድነው የማደርገው? አሁን ይሄ ፋይል ኔም ሰጠዋለሁ። ማይ ፐርሰናል ልበለው። ፐርሰናል ፋይል ፐርሰናል ፋይል አሁን ማይ ፋይል ልበለው። በቃ አሁን ምን ብዬ ስልስጠው ማይ ፋይል ፎር ቱዴይ ብዬ ልበለው። አሁን ይኸውላችሁ እዚህ ጋር አሁን ይሄ የሚገባው ምንድነው? ዩኤስቢ ውስጥ እዚህ ዩኤስቢ ውስጥ ነው። ምንድነው የፋይል ኔሙ ማይ ኦኬ፣ ሁለት ጊዜ ማይ ብያለሁ። እዚህ ጋር ማይ ፋይል ቱዴይ ወርድ ዶክመንት ከዛ ሴቭ አደርጋለሁ። አሁን ጨረስኩኝ። ዘጋው። አሁን እየዘጋሁኝ ሄድኩኝ። አሁን እንደገና እዚህ ኪንግስተንን አድርጌ ምን ያመጣለሁኝ? ማይ ፋይል ይኸውላችሁ እዚህ ውስጥ ሆነ ማለት ነው። ስለዚህ አሁን ይሄንን አለኝ። ከዛ እዘጋና እዚች ጋር ምን እናደርጋለሁ? ብዙም ጊዜ ዩኤስቢ ተጠቅመን እዚህ ላይ ብንዘጋው ቆንጆ ነው። እዚህ ኢጀክት የሚላል አሁን ኢጀክት አደረኩ። ዚስ ዲቫይስስ አሁን አለው ዘጋ። ኦኬ አልኩኝ። ከዛ ይዤ እሄዳለሁ ማለት ነው። ሌላ ቦታ ስሰራ ደግሞ ወስጄ እሰራለሁ ማለት ነው። እሺ አሁን እንግዲህ ስለ ዩኤስቢ ወይም ስለ ስቲክ ሜሞሪ ይሄን ያህል ካልኳችሁ፣ አሁን ደግሞ ምን እንማራለን? ፋይልን እንዴት መፈለግ እንደምንችል ሌላ ሰው የሰራውን እኛም ራሳችን የሆነ ነገር ሰርተን በኋላ ስንፈልገው የት እንዳስገባ ነው ምን ውስጥ እንደ ሴቭ እንዳደረግነው አንዳንድ ጊዜ በጣም ይበዛብና እናጠዋለን እና እሱን በትክክል ያስገባንበት ቦታ ካላወቅነው እንዴት ነው የምንፈልገው? እና እስቲ ሄደን እንየው። እንደተለመደው ፋይል ኤክስፕሎረር እንሄዳለን። ከዛ የት እንገባለን? አሁን ባለፈው ጊዜ ትዝ ይላችኋል። ባለፈው የፓርት 5 ላይ ሳስተምራችሁ የቶፕ ኤሌመንተሪ ስኩል የግሬድ 1 ፋይል ሰርተናል። እነሱም ደግሞ ሳሚና ሚሚ የሚባሉ ልጆች በግሬድ 1 ውስጥ አስመዝግበናል። አሁን ታስታውሳላችሁ የት እንደመዘገብን? እኔ አስታውሰዋለሁ፣ እናንተ ግን ላታስታውሱ ትችላላችሁ። እና ስለዚህ ካላስታወስ ነው እንዴት ነው? ለምሳሌ አንዲት ጸሐፊ፣ የቢሮ ሰራተኛ፣ የኮምፒውተር መዝጋቢ እነሱ ልጆች ትመዘግባለች። እሷ ትሄድና ደግሞ ሌላው በሽፍቱ መጥቶ ሲገባ የሳሚ ቤተሰቦችና የሚሚ ቤተሰቦች መጥተው አንድ ጉዳይ ሲፈልጉ እንዴት ነው የሳሚን የነሚሚን የሌሎቹንም ተማሪዎች ፋይል መፈለግ የምንችለው? አሁን እንግዲህ አብዛኛው እንደነገርኳችሁ ባለፈው በስማቸው ነው ፋይል የከፈት ነው ማለት ነው፣ የሚሚን እና የሳሚን። አሁን አናውቀውም የቱ ጋር እንዳደረግ ነው ማለት ነው። አሁን እንደዛ አይነቱ ችግር ሲደርስብን እንዴት እንደምንፈልግ እዩ። እንግዲህ እዚህ እንመጣና ይኸውላችሁ እዚህ ጋር ምን አለ? ሰርች ኩዊክ አክሰስ። ከመጀመሪያው ልበላችሁ። አሁን ይሄ ምንድነው? እንግዲህ ሁላችሁም ተምራችኋል። ይሄ አሁን የምናየው ምንድነው? ዴስክቶፕ ነው። እና ከዚህ እንሄድና ከታች ይሄ ምንድነው? የእንትነው ታስክ ባር ነው። ፋይል ኤክስፕሎረርን ሌፍት ደብል ክሊክ እናደርጋለን። እዚህ ጋር እንመጣለን። እነዚህ በሙሉ እንግዲህ ፕሮግራሞች ሴቭ የሚሆኑባቸው ናቸው። እና አሁን በዚህ ላይ እንደዚህ እንዳለ ሆኖ እንዳልኳችሁ ፋይሉን ስንፈልግ ለምሳሌ የሚሚ ቤተሰቦች መጥተው የሚሚን የትምህርት ቤት የወር ክፍያ የ3 ወሩን ዛሬ በአንድ ላይ ከፍለዋል ማለት ነው። ስለዚህ መመዝገብ አለበት።
ሚሚ ቤተሰቦቿ ከፍለዋል። ስለዚህ ምን እናደርጋለን? እንዳልኳችሁ ሚሚን የቱ ጋር እንደመዘገብናት አናውቅም። እዚህ ጋር እንመጣለን። አያችሁ፣ እዚህ ጋር ማሳያችሁ ሰርች ኩዊክ አክሰስ ይላል። ይሄ ምንድነው? በቀላሉ የመፈለጊያ መንገድ ነው። ምንድነው? ፋይል መፈለጊያ ነው። እና እዚህ ጋር እንመጣና ላይታችን ሳንሄድ ሚሚ እንላለን። ሚሚ ግርማ ነች አይደለም? አሁን ይኸውላችሁ ሚሚ ግርማ ስል እዚህ ጋር መጣና መጣ ሚሚ ግርማ ስል ይኸው አሁን ሚሚ ግርማ ምንድነው? የደብሊዋ ምንድነች? ወርድ ላይ ነው በወርድ የሚያስገባ ነው። አዎ እዚህ ጋር ደግሞ ምንድነው? ድራይቭ ሲ ዩዘር ቲክ ዶክመንት። አሁን ይሄን ደብል ክሊክ ሌፍት ክሊክ ስናደርግ ተራ አያችሁ፣ አሁን የሚሚ ግርማ ፋይሏ መጣ። ሰው መጠየቅ የለም፣ ምን ውስጥ ነው ያስገባሽው ምናምን ማለት የለም። ስለዚህ እዚህ እንመጣና ኢንተር እናደርግና ምንድነው she has paid for 3 months school fee on ዛሬ በኔ 21/12/201 አሁን ምን አደረግን? she has paid for 3 months I think 3 months ነው መሆን ያለበት የ3 ወር እና የ3 months ክፍያ ከፈለች፣ ስኩል ከፈለች ማለት ነው። እና ይሄንን ምን እናደርጋለን? ሴቭ እናደርጋለን። ጎበዞች መቼም እስካሁን በያላችሁበት ሴቭ ትላላችሁ። አሁን የነበረ ፋይል ስለሆነ ሴቭ ሳይሆን ምንድነው ባለፈው አሳይቻችኋለሁ። አንድ ፋይል ሄዳችሁ እዚህ ጋር ሴቭ ማድረግ ወይ ደግሞ እችን ምልክቷን ብቻ መጫን ወይ ደግሞ ኪቦርዳችሁ ሄዳችሁ ኮንትሮል እና ሴቭን ባንድ ላይ ማድረግ። አሁን የሚሚ ታሪክ አለ። ስለዚህ ይሄ ሚኒማይዝ ነው፣ ይሄ ማክሲማይዝ ነው፣ ይሄ መዝጋት ነው። አሁን ሚሚ ምንም ነገር የለም ጨርሰን። ስለዚህ የሚሚ ክሎዝ እናደርጋለን። ስለዚህ አሁን የሚሚ ጨረስን። ከዛ ደግሞ የሳሚ ቤተሰቦች ደግሞ መጥተው ሳሚ ለአንድ ወር ቫኬሽን ይወጣል፣ ስለዚህ ትምህርት ቤት አይመጣም ብለው ይነግሩናል። ከዛ አሁንም እናደርጋለን። አሁን የሳሚን ቦታ አናውቀው። ከዚህ ፋይሉ ጋር እንሄድና አሁን እዚህ ጋር ማን እናደርጋለን? ሳሚ እንል። አሁን ይኸውላችሁ አሁን ሳሚ ላይ አሁን ይኸው ሳሚ መኮንን አሁን ሳሚ መጣ ማለት ነው። ዶክመንት ምናምን ሳንሄድ እና ምንድነው እሱ ሳሚ going to vacation for a month 1 month አሁን ደግሞ ቤተሰቦቹ ይሄንን ሳሚ ምንድን ይሄዳል ባክን ይሄዳል። አሁን from January 2022 to February 2020 ይባላል ማለት ነው። ይሄ ጃንዋሪ ቀይ ያደረገ ቀኖች የሚጻፍ ወረቀት የሚጻፉት የመጀመሪያ ፊደላቸው ካፒቴል ነው። በዚህም እየተማራችሁ ትሄዳላችሁ ማለት ነው። አሁን ከጃንዋሪ 22 ጃንዋሪ 2 ወይ ሰርድ እንበል ሰርድ ከፌብሩዋሪ ወር ይሆናል ማለት ነው። እና አሁን 2022 ሳሚ ሄደ ማለት ነው። አሁን ቤተሰቦቹ ይሄንን ሲሉን እንደዚህ እናደርጋለን ማለት ነው። just be going okay እና አሁን የሳሚን የቫኬሽኑን ጻፈ። አሁን እንግዲህ አስቡት። አሁን እዚህ ላይ እንደዚህ ካደርጋችሁ ከጻፋችሁ በኋላ እስቲ ሴቭ ሳናደርገው እንዴት ነው? አሁን ለምሳሌ የረሳችሁት በቃ ጽፌዋለሁኝ አሁን በቃ ጽፌዋለሁኝ ምንም ችግር የለውም ትላላችሁ። አሁን እቺን እንትን ኮፒ ላድርጋት 2 ጊዜ ከመጻፍ ሰዓታችሁን እንዳልገልባችሁ እና አሁን እንግዲህ በቃ ሄላችሁ በቃ መዝግቤዋለሁ ደህና ሁሉ ነገር ጥሩ ነው ብላችሁ ቤተሰብ ሲሄድ እናንተ ትዘጋላችሁ። አሁን አያችሁ ኮምፒውተሩ ራሱ አስታውሶ ኧረ ሴቭ አላደረግሽም ሴትዮ ሴቭ አድርጊ ይላል። ዶንት ሴቭ ሴቭ። ስለዚህ እኛ እንኳን ብንረሳው የኮምፒውተር ጥሩ ነገር ሴቭ ጠየቀ። ለውጥ ስላደረግኩኝ ለውጥ ስላመጣሁኝ የሆነ ነገር ስለጨመርኩበት አሁን ሴቭ አደረገ። አሁን በዚህ መልኩ እንሰራለን ማለት ነው። አሁን ደግሞ እንግዲህ እንዳልኳችሁ ቅድም እዚህ ጋር እነዚህ ጋር በሙሉ የፋይል ማስቀመጫ የተለያዩ የፋይል ማስቀመጫዎች እና የተለያዩ ናቸው።
ለምሳሌ ፒክቸር ይኸውና ፒክቸር ይወጣል፣ ፒክቸሮች ይወጣሉ። ሚውዚክ ሲል ሚውዚክ ይወጣሉ። አንዳንድ ቤት ቁጭ ብላችሁ ዝም ብላችሁ እየነካካችሁ ሞክሩት እና እነዚህ ዳውንሎድ ያደረግናቸው በሙሉ ዳውንሎድ ይወጣሉ። ዶክሜንት ያልናቸው በሙሉ ዶክሜንት ይወጣሉ እና እነዚህ ናቸው። አሁን እዚህ ጋር እንግዲህ ልብ በሉ። አሁን የቶፕ ግሬዲንግ በምንድን ነው? በዚህ ኮምፒውተር ውስጥ ነው። በኮምፒውተር በምንድን ነው? በዶክሜንት ውስጥ ነው። የቶፕ ኤሌመንተሪ ስኩል የግሬድ 1 በዶክመንት ውስጥ ነው ያለው ማለት ነው። አሁን ይሄንን ለምሳሌ ፕሪንሲፓሎች፣ አለቆች ወይም ደግሞ አስተማሪዎች የልጆቹን በሙሉ የእንትናቸው መዝገባቸውን ወይ ሰርተፍኬት ለመስራት ለማዘጋጀት እቤቴ ወስጄ ለስራ ሲሉ ይሄ ኮምፒውተር ውስጥ ነው ያለው እና ቤታቸው ይዘው ሄድ ሲፈልጉ በምን ያደርጉታል? የልጆቹን ፋይል በዩኤስቢያቸው ወይ በፍላሽ ድራይቫቸው ሴቭ ያደርጉና ቤታቸው ወስደው በኮምፒውተራቸው እዛ ሰርተው መተው ይዘው መጡና እዚህ ጋር እንደገና አፕዴት ያደርጉታል። አሁን እዚች ጋር ልብ በሉ። አሁን እንግዲህ እኔ አስተማሪ ነኝ። ቤቴ ወስጄ የቶፕ ኤሌመንተሪ ስኩል የግሬድ 1ን ፋይል ቤቴ ወስጄ መስራት ፈለኩኝ ማለት ነው። እና እዚህ ጋር በእናንተ በስተግራ ነው በቀኝ በስተግራ ነው መሰለኝ። እና እዚች ጋር ይኸውላችሁ አሁን ዩኤስቢ እያስገባ ነው። ቅድም ዩኤስቢ እንዴት እንደሚገባ ሳይቻችኋለሁ። አሁን ይኸውላችሁ ዩኤስቢ ያስገባ። አሁን ጠብቁት። እዚህ ጋር እየቻችሁ ኤችፒ እዚህ ጋር ታየች። አሁን እንደገና ለእናንተ ላሳያችሁ። አሁን ላውጣው እንደገና አያችሁ። አሁን አያችሁ ሳውጣው ጠፋ። እንደገና ሳስገባ ደግሞ ሙሉ ኤችፒ ይኸውላችሁ መጣውን ተደረገ እና አሁን ይሄ በሙሉ እዚህ ውስጥ ያለ ፕሮግራም ነው። ወደዚህ እንደዚህ ሳደርገው ይኸውላችሁ እዚህ ጋር መጣ ማለት ነው። አሁን እዚህ ጋር ኤችፒ ይሄ ፍላሽ ድራይቭ ነው እንደነገርኳችሁ። አሁን ቤት ወስጄ ልሰራው ነው። ስለዚህ ቶፕ ግሬድ 1ን ስቱደንት ፋይል እንደዚህ ድራግ አድርጌ ለእናንተ ባንዴሽ ላይ ያችሁ ይችላል፣ ግን እኔ ስለለመድኩት ነው። እዚህ ጋር ልክ እዚህ ጋር ታደርጉና እዚህ ታደርጓት ኮፒ ይሆናል ማለት ነው። አሁን ይሄንን እንዴት ብትከፍቱት የታለ ይውላችሁ እዚህ ቶፕ ግሬድ 1 ምን ላይ መጣ? እዚህ ኤችፒ ላይ የሚሚና እንትን መጣ እና አሁን በሌላው መንገድ ደግሞ ስናደርግ ይሄ ቶፕ ግሬድ አለ። ቶፕ ግሬድን መጀመሪያ ሌፍት ክሊክ 1 ክሊክ ታደርጉና ራይት ክሊክ ታደርጋላችሁ። ራይት ክሊክ ይሄ እዚህ ሲመጣላችሁ አሁን እዚህ ምን ታደርጋላችሁ? ኮንትሮል ሲን ታደርጋላችሁ። ኮፒ ነው። ከዛ እዚህ ትመጡና እንደገና አንድ ሌፍት ክሊክ ታደርጉና ራይት ክሊክ ታደርጋላችሁ እና ምንድነው ከዛ እዚህ ጋር ምን ታደርጋላችሁ? ይሄ ኮንትሮል እና ቪ ፔስት ነው የሚሆነው። ስለዚህ ይኸውላችሁ ቶፕ ግሬድ ላያችሁ እዚህ ላይ ሆነ ማለት ነው። ከዛ ይኸውላችሁ ስትከፍቱት ሚሚና ከዛ እነ ሚሚ ቤታችሁ ይዛችሁ ትሄዳላችሁ። ከዛ ክሎዝ ታደርጋላችሁ። አሁን ከዛ እዚህ ትመጡና ይቺን እንደዚህ እናደርግና ከዛ ኢጀክት እናደርጋለን። ኢጀክት ይሆናል። አለቀ ማለት ነው። በዚህ ሁኔታ ፋይሎች እንፈልጋለን። ዩኤስ ፍላሽ ድራይቫችን ላይ ደግሞ ከኮምፒውተር አውጥተን ሴቭ እናደርጋለን ማለት ነው። ለዛሬ ይበቃናል። እንግዲህ አሁን ይሄ የመጨረሻው የዚህ ዓመት የመጨረሻ ትምህርታችን ነው። ኔክስት ይር በፈረንጆች አቆጣጠር በኔክስት ይር የሰላም ያገናኘን። መልካም የገና በዓል ይሁንላችሁ። ክሪስማስን የምታከብሩ የክሪስማስ መልካም ሜሪ ክሪስማስ፣ ሃፒ ኒው ይር እና መልካም የኢትዮጵያ ገና በዓል። ሰላም ለእናንተ ይሁን። ኦኬ እንግዲህ የዛሬው ፕሮግራማችን ይሄንን ይመስላል። አይ ሆፕ ዩ ኢንጆይድ ኢት። እኔ በጣም ደስተኛ ነኝ ሳስተምራችሁ። እናንተ ደግሞ እንግዲህ እንደተለመደው give me a time if you like it and sharing subscribing። በተረፈ እንግዲህ በዚህ ፕሮግራም ከዚህ ወዲህ ፕሮግራም ካልተገናኘን ክሪስማስ ሲሆን have a merry christmas, happy new year and መልካም የኢትዮጵያ ገና ለሁላችሁ ለወገኖቼ ለምወዳችሁ። እንግዲህ እዛው እንግዲህ ሀገራችን እዛው እንገናኝ፣ እዛው ቀያችን እንግዲህ እዛው ከቀያችን እዛው ከሀገራችን እንገናኝ። እንግዲህ ወጋችንን እያወጋን እንከርማለን። ለሁላችንም አገራችንን ሰላም ያደርግልን፣ ህዝቦቿን ፈጣሪ ይባርክ። see you for now.